كبراتنا كبران يا يوتيوب تمركاتو تشاتشن نرمجو تشاتشن اندي سنبتاتشو رزم لالاقزي تنس تقوارتو نبريه نوكس براكتس روم اهونجن بهايلنيا مورال تملسان متنا يزاري بروغراماتشن لاي فيتشر منا رغات تالنت دبس اوي تالتش بيتل منبرو تبالالتش بيتل منبرو فيتشر ارغن كسوغا قويتا ينورنال انترفيوم موزيكا منيشو تالن زفنوش كسوغا نسرالن በዚህ አጋጣሚ ወደ ፕሮግራማችን ወይም ወደ ኢንተርቪው ከመጀመራችን በፊት ንጉስና ሀድራን ከኑቢያ ሚዲያ በጣም አመሰግናለሁ ቪዲዮውን የሚሰሩት እነሱ ናቸው እንዲሁም ደግሞ ከሲምፕል ኦዲዮ አቤልን በጣም አመሰግናለሁ አሁን ወደ ኢንተርቪውአችን እንላለን ቤተም በጣም እግዚአብሔር ይስጥልኝ እዚህ ተገኝተሽ ከኛ ጋር ጥሩ ቆይታ ስለሰጠሽ እኔም በጣም አመሰግናለሁ አክብረህ ስለጠራኸኝ thank you በጣም ቤተር እንግዲህ እንደተለመደው ያው ሰዎች ስላንቺ ማወቅ ይፈልጋሉ ሁላችንም ከመጀመሪያው ጀምር እንደተለመደውና የሙዚቃ ኢንትረስት እንዴት ነው ያደረብሽ ልጅ ነበርሽ በጣም መቼ ነው የሙዚቃ ኢንትረስት ያደረብሽ በጣም ከልጅነቴ ጀምሮ ዝም ብለን ቤት ውስጥ ምናምን በቃ እንሰማ ነበር ምናምን ግን ፕሮፌሽናሊ እንደዚህ ሙዚቃኛ ሆናለሁ ምናምን ብዬ አስቤ like በስነ ስርዓት አስቤ አላቅም ነበር እስከ ለክ እስከ ጀምርበት ሰዓት ድረስ እንሰማንስቲ ሬዲዮ ካሴት ያኔ ወይ ሲዲ ሙዚቃዎች እንግሊዘኛ አማርኛ አው እንግሊዘኛ አማርኛም ወንድሜ ታላቅ ወንድሜ ኪዩቤል ነበር ይባላል እሱ በጣም በብዙ ነገር ኢንትረስትድ ነው እንደዚህ አዳዲስ ሙዚቃዎች ሲወጡ ምናምን ያመጣል በየመንታ ቤቱ ስፒከር ምናምን ያረጋግልናል ስነቃ በሙዚቃ ነው ምነቃው ምናምን አ very musical family አጠቃላይ ከዛ እየሰማን ነው ያጠቅነው ምናምን ሶሞር ማዳመጥ ነው ወይስ አክቹአሊ መሳሪያ የሚጫወተው ነው በከናንተ ቤት መሳሪያ የሚጫወተው የለም ግን ሁላችንም ተወዳለች ተደምጠው ግን በወንድሜ ኢንትረስት ምክንያት ሁላችንም በቃ ላይክ እየወሰደ ያሰማኛ ይሄ እዚህ ጋር እንደዚህ ነው ኪቦርዱ እንትኑ ንገሪኝ እንዴት ነው የሚለው ምናምን ይለኛል ያሰማኝ ቤዝላይን እዚህ ጋር እንደዚህ ነው የሚለው ምናምን ያለ ኢንትረስቱ በደንብ በቃ ሶሊዩ መሳሪያዎችን በደንብ እንዴ ላይ ምናምን አደረከኝ እሱ ከይት እንዳወቀ አይ ዶንት ኖ ሂ ኢዝ ቬሪ ቬሪ ታለንትድ በራሱ ከዛ እና ስንት አመት ይችላል ይሄ ሰው በቃ ሃይ ስኩል ምናምን ራሱ ከዛ በፊት ምናምን ሃይ ስኩል በፊት ወደ 8ኛ 7ኛ ክፍል ከዛ በኋላ አክቹአሊ ወደ ሙዚቃ ኢንትረስት አለኝ እሱ ነው መከተለው ወይም ፐርሱ ማረገው እሱ ነው ያልሽ በግዴ ተዘሸን መቼ እንደሆነ ሲሪየስ ይሁን በግዴ በጣም የሚያስቅ አጋጣሚ ነው ግን መጀመሪያ ለአበጋዝ ክብሮቅ ለሱ እንደ ፐርሰናል አሲስታንት ሆኜ ሰርቻለሁ ለአንድ አመት የሚያክል ማለት ነው ከዛ አንድ ጊዜ ያለቀውሽ እና አበጋዝ ከስገቢ already by then was sinish and again one was minimum assistance minimum assistance minimum so agatami abagaz ga assistant jemerchu agatami na personal assistant ani za mesrat jemerku za zimbiye ye biro silk kan kan ani ga no mi yono so su lay zimbiye record aragallo minam mi metallin zema or cover misamachon zafenos minam zimbiye mokkarallo silk lay kaza ya hone kan samapi ና ማን ነው ማን ናት በጣም ለኝ በጣም የሚያስደነግጥ ሞመንት ነበር ለኔ ከዛ በቃ ነገርኩት እኔ ነኝ ዝም በቃ እኔ ነኝ አልኩት ከዛ are you serious like any and does he add this talent to discover madrek and then felix talkalish is kaza address i feel like ምንም አልተጠቀምሽብኝ ምናም በጣም ነበረው ከዛ ለምን አንነገርሽኝ? አዎ ለምን አንነገርኝ? እኔ ፍርሃት በዛ ሰዓት በፍጹም በቃ ላስበው አልችልም እንደዚህ ስቴጅ ላይ ምናምን እንደዚህ በቃ ከዛ ቀኑን ሙሉ ሲመክረኝ ነው ያለው የዛን ቀን ማለት ነው ውስጥ ገብቶ ስካርፍ አምጥቶ አሰረኝ አይኔ እንደዚህና ዝም ብዬ ጫወትልሻለሁ ፒያኖ የምትፈልጊውን ነገር ዝም ብለሽ ዝፈኝ አለኝ ከዛ በቃ እየተንቀጠቀጥኩ ዝም ብዬ በቃ ዘፈንኩኝ ምናምን he was so nice about it በቃ በጣም መከረኝ ምንም ሻውን ምንም አልሆንሽ ምን ተቀነሰ ከላይሽ ላይ ፍርሃትሽን አስወግጂ ምናም በቃ ብዙ ነገር መከረኝ እሱ አንዱ ነው እሺ ወንድሜ አንዱ ነው እሺ ከዛ ደግሞ ቫይቲል ቢን ጓደኛዬ ሙዚቀኛ ድምጻዊ አዎ እሺ ከሱ ጋር በፊት አሁንም ሙዚቀኛ ሙዚቃ ውስጥ ሳልገባ በፊት
ከሱ ጋር ብዙ እንገናኝ ነበር ጓደኛሞች ነን ምንም መስፈንም ሰተስል እሺ እና ቤት ያደርሰን ምናምን መኪና ውስጥ ምናምን ዝም ብሎ የሚከፍታቸው ሙዚቃዎች ሃርሞናይዝ አረጋለሁ ምናምን ከዛ አንቺ ልጅ ግን ዘፋኝ ነሽ ምናምን ይለኛል እኔ ዝም ብዬ ፊልም ማረጋ ነገር ንዛፍ ነው መኪና ውስጥ ከዛ የሆነ ጊዜ ኦፊስ ባር ፈልገውት ስራ ደወሉለት እና የራስህን ሙዚቀኞች ይዘህ ኒው ይርስ ኢቭ ኮንሰርት አለ እሱን እንድትሰራ እንፈልጋለን ምናምን አሉት። እሺ እዛ አንዷ ዘፋኝ አንቺ ነሽ አለኝ። እሺ ሰርፕራይዝ እንደዛ ጀመርኩት። Ooh.